ሰላም እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም እንደተለመደው በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ በጣም ጣፋጭ ገንቢ ምን ብዬ ልንገራችሁ፣ በጣም ተወዳጅ የሆነውን በደቡብ ክልል የተለመደውን የምግብ አይነት ጫልኤታ የተሰኘውን ምግብ ነው ይዤላችሁ የመጣሁት። እንግዲህ በጋሞ በወላይታ በዳውሮ ከሄዳችሁ በጣም የተለመደ የምግብ አይነት ነው። የበየቀኑ ምግብ ማለት ይቻላል። እሱን ደግሞ ለመስራት እንግዲህ ቦይና አለኝ፣ ዘጋጫው አለኝ። እዚህ ጋር እንዲህ ብረት ድስቴን ከፍትና ቦይናዬን እጨምራለሁ። ነግሬያችኋለሁ፣ ከመሬት በታች የሚበቅሉ ተክሎች በቀዝቃዛ ውሃ ቢበስሉ ተመራጭ ናቸው። ውሃዬን እንደዚህ እጨምራለሁ። ከዛ እዚህ ጋር እሳቴን ለኩሼ አበስላለሁ ማለት ነው። ከዛም እንግዲህ እንደዚህ ስነካው ይታያል በደንብ እንደ ድንች ማለት ነው። ሹካዬ ታች ድረስ ሲገባ መስሎልኛል ማለት ነው። ስለዚህ እሳቴን አጠፋና አብርጄ ልጠዋለሁ ማለት ነው። ቦይናችን እንግዲህ እንደዚህ ተልጦ አምሮ መጥቷል ማለት ነው፣ በስሎ። ስለዚህ ጫልኤታ ለመስራት ደግሞ ምን ማድረግ ይጠበቅብናል መሰላችሁ? እንደዚህ መፍጨት ይኖርብናል። በጣም ቀላል ነው፣ እንደ ድንች ማለት ነው። ልክ በዚህ ሁኔታ ላይ ሲሆን እንግዲህ ትንሽዬ ጨው አድርጋለሁ። ምክንያቱም ቦይናው በራሱ ጨው ማለት ባህሪ ያለው። ስለዚህ ካልፈለጋችሁም ቀምሳችሁ ያለ ማድረግ ትችላላችሁ ማለት ነው። የሚፈልግ ሰው ደግሞ ትንሽ ለጣም ይጨምራል። በቃ አሁን እንደዚህ ተስተካክሏል ማለት ነው ለገበታ። አሁን ደግሞ እንዴት እንደማቀርበው አብረን እናያለን። ተመልሼ መጥቻለሁ። እንግዲህ ከእንትራ ቀይሬ ቃላችሁ ምግብ ሰሪ እንግዲህ አንዳንዴ ችግር ይፈጥራል። ለማንኛውም እዚህ ጋር እንግዲህ ጫልኤታችንን አቀርባለሁ ማለት ነው ወደ ገበታያ። ይሄው እንግዲህ እንደዚህ እንደምታዩት ጫልኤታዬ በዚህ መልኩ ቀርቧል ማለት ነው። ያው በባህሉ በጠርሙስ ነገር ዳጥ ታርጎ በተገኘው ነገር ማለት ነው። ከዛም በኋላ እንግዲህ በእጅ ደበልበል ታርጎ ነው የሚቀርበው። ነገር ግን ያው ለኔ በሚመቸኝ መልኩ እንደዚህ አርጌ አቅርቤዋለሁ። ትወጣላችሁ ብዬ አስባለሁ። ከዛ የምናደርገው ነገር ቢኖር ይሄኛው ዳጣ ነው፣ የጥሩ የወለታ ዳጣ ነው ማለት ነው የሰራሁት እኔ። ትንሽ ቀጠን ብሏል፣ ምክንያቱም በወይራ ዘይት ትንሽ ክሬም አድርጌው ነው መትቼው ነው ማለት ነው እንጂ ምንም ለውጥ የለውም። እንደዚህ አድርገን ከዳጣችን እናስነካና በጣም የሚጣፍጥ ነገር። ምክንያቱም የወላታ ዳጣ ታውቃላችሁ፣ ኮረሪማውም ሁሉ ነገር አለው፣ ቅመማ ቅመሙ ማለት ነው። ለዛ እንግዲህ እንደውም በደንብ
በደንብ አፍስሼ ልብላ። ብዬ ልንገራችሁ ዛቅ ዋጥ የሚደረግ ነገር ነው። እናንተን በድፍረት እናንተን አይቼም ዳጣው ዳርጌ በልቼ ትንሽ ይፋጃል አቃጥለኝ፣ ግን በጣም አሪፍ ነው። እውነቴን ነው የምላችሁ። እንጃ እንደ ሁሌው ምን የምለው ስሩ ሞክሩ ብሉ ነው። ያው አገር ቤት ሞልቷል። በወላይታ እናቶች በየቀኑ ማለት ይቻላል ለቤተሰቦቻቸው የሚያቀርቡት ምግብ ነው። መሀል ሀገር ላይ እንጀራ በሽሮ እንደሚቀርበው ማለት ነው የተለመደ አይነት ምግብ ነው። ሞልቷል ገዝቶ ለመብላት ማለት ለመጠቀም ማለት ነው። በውጭ ሀገር ደግሞ ያላችሁ በተለያዩ ሱቆች ይገኛል። ከፈለጋችሁ ስሙን ማላንጋ ይባላል በእንግሊዘኛ ማለት ነው። በኤሽያን ሱቅ አለ፣ አፍሪካን ሱቅ አለ፣ የላቲኖ ምናምን የሱቅ ውስጥ ይገኛል ማለት ነው። ስለዚህ ታገኙታላችሁ። ምክንያቱም በጣም ተጠቃሚ ነው የምትሆኑት ብትገዙና ብትበሉ ማለት ነው። በጣም ብዙ ነገር በውስጡ ይዟል። ማግኔዥየም አለው፣ ካልሽየም፣ ምን ብዬ ልንገራችሁ፣ ፖታሽየም፣ ፋይበር፣ ፕሮቲን፣ ምንም የሌለው ነገር የለም። ግሉተን ፍሪ ነው። ከብዙ አይነት በሽታ ደግሞ የመቆጣጠር ጸባይ ያለው እንደ ደም ብዛት፣ ስኳር፣ ይሄ ኮሌስትሮል ያለን ነገር ይቆጣጠራል ማለት ነው። ለክብደት መቀነስም እንግዲህ እንደ ተመራጭ የሚታይ ምግብ ነው። እንግዲህ ቤተሰቦቻችን ወይም እናቶቻችን አያቶቻችን እንግዲህ ይሄን ጤናማ ምግብ ነው ለቤተሰቦቻቸው የሚያቀርቡት ማለት ነው። በባህሉ ይሄ እንግዲህ በዳጣ ተደርጎ በየቀኑ እንደነገርኳችሁ ይቀርባል። ሲኖር ደግሞ ዳጣው ላይ ጣል እየተደረገ የሚቀርብ ነገር ነው ማለት ነው። ይሄ ብቻ አይደለም፣ ብዙ ስራዎች አሉ እንደ መድኃኒት እንደ ምግብነት። በወለጋ ብንሄድ ደግሞ ሌላም እንደ አንጮቴ ያለ ነገር፣ በደቡብ ደግሞ በወላይታም እንደዚሁ ደግሞ ሌላም አይነት ስሮች አሉ፣ ተክሎች አሉ ለምግብነት የሚውሉ። እሱን ደግሞ ቀስ እያልን እናያለን ማለት ነው። ባህላዊ የጫልኤታ አሰራር ይሄን ይመስላል። እንግዲህ በዘመናዊ መልኩ ደግሞ እኛ ወደፊት እየሰራን አብረን የምናየው ይሆናል። እንግዲህ ለዛሬ ያለ ቪዲዮ ይሄን ይመስል ነበረ። ለቻናሌ አዲስ የሆናችሁ ቻናሌ ሰብስክራይብ እያደረጋችሁ ይሄንንና እንዲህ የመሳሰሉ ቆንጆ ቆንጆ ምግቦችን ለማየት የደወል ምልክቱን በመጫን ኦል የሚለውን ደግሞ ጠቅ አድርጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ። የሰራሁትን ከወዳችሁ ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስክንገናኝ ሰላም ሁኑልኝ። ባይ ባይ።